السلام عليكم ورحمة الله وبركاته. الحمد لله الرحمن الذي علم القرآن خلق الإنسان علمه البيان، والصلاة والسلام على نبينا محمد القائل خيركم من تعلم القرآن وعلمه، وعلى آله وأصحابه ومن قرأ القرآن وعمل به. أما بعد، يلا تجمعا شعبان أسرأند عند سيارات متو ثلاثة دين በቁርአን ለመጠቀምና እርሱንም ለመحفظ የሚረዱ ነገሮች የሚለው ተምህርታችን ዛሬ በአላህ ፈቃድ የምናየው ቁርአንንም ይሁን ሌሎች ሸሪዓ ዕውቀቶችን ለመحفظ የእድሜ ገደብ አለው ወይስ ማንኛውም እድሜ ላይ መحفظ ይቻላል የሚለውን። በጥቅሉ ቁርአንን የሸሪዓ ዕውቀትን አላህ ተባረከ ወተዓላ ለሁሉም ገር አድርጎታል። ወለቀድ የሰርና አልቁርአን ለዚክር فهل من مدكر بلا ቁርአንን ለመحفظ ለማስተንተን ትርጉሙን ለማወቅ በሱም ለመገሰጽ ገራ አድርገናል ማን ነው እገዛም ይፈልግ ብሏል አላህ ተባረከ ወተዓላ። ሆኖም በልጅነትና በወጣትነት ቁርአንን መحفظ علمን መማር እድሜ ከፍ ካለ በኋላ ከመማርና ከመحفظ ይልቅ የተሻለና ገርም ሒፍዙም ጠንካራ ይሆነ የሐፈዙትንም ፈጥኖ ማስታወስ ይቻላል። ከደምና ስጋችንም ጋር በቀላሉ ይቀላቀላል። ሐሰኑል በስሪና ቀታዳ ሌሎችም العلم في الصغر كالنقش على الحجر بلا ልጅ ያሉ መማር ድንጋይ ላይ እንደመሳልና መቅረጽ ነው ተብላ ሐሰን ኢብኑ علي رحمه الله تعالى علمን ተማሩት ዛሬ ልጆች ብትሆኑ ነገ ታላላቆች ትሆናላችሁ መحفظ ያልቻለ ሰውም እየጻፈ ይማር ብላ ሉቅማን አልሐኪም ልጃቸውን ሲመክሩ ልጄ ሆይ በልጅነት እድሜ ዒልምን ተማር እድሜ ከገፋ በኋላ መማር ይከብዳል እንዳሉ ተነግሯል። إذ المرء أعيته المروءة ناشئة فمطلبها كهلا عليه شديد እንደተባለው በገደም علقمة رحمه الله تعالى تعلق يا عبد الله بن مسعود تماري ما حفظت وأنا شاب كأني أنظر إليه في قرطاس أو ورقة لنب تعداقي وتأتي اللهن يتمار كثلو يحفظ كثلو أفيت لفيت بورقة تتفو عندما يوي التايين على لنب معمر سنقروا أسرارات تنيو إدمي ليهن تقت هذا يتمار كث لبي لا يمدرت إلى عند تتعفى ይሰማኛል ለሎ ነበር። እነሆ ቁርአንን መحفظ ወርቃማ የሚባሉ እድሜዎች አሉት። በመሰረቱ ከአምስት እስከ 23 ያለው የእድሜ ክልል ማለት ነው። በእነዚህ አመታት ላይ የተحفظ ነገር በቀላሉ አይጠፋም። ከ23ኛው እድሜ በኋላ የመحفظ ችሎታ እየቀነሰ የመረዳት ችሎታ እየጨመረ ይሄዳል። ቁርአንንም ይሁን ሌሎች ዒልሞችን የሚያحفظ ሰው ይሄን እድሜ ለመጠቀም ጥረት ሊያደርግ ይገባዋል። በዚህ ወቅት መحفظ ብዙ እንዳይለፉ ለሕፍዙ ብዙ እንዳይለፉ ያደርጋል። በዚህ ጊዜ የحفظት ነገር በቀላሉ አይጠፋም። እድሜ ከገፋ በኋላ ግን ለመحفظ ብዙ ይቸገራል፣ ለመርሳት ግን ምንም አይቸገርም። ለዚህም الحفظ في الصغر كالنقش على الحجر والحفظ في الكبر كالنقش على الماء يتبالبث هنا يتامل أفزان يوم كذي ليش هو محفظ تنقى لا عندما كرت النام مسالنا رميك غفاب وها لا محفظ لقمو وها لا عندما تافلي هون شلال تبلا أولم رميك جزي أكابي هون سووش فتنو ليحفظوا يقبا ولا جوج يهتانا تحلافي هون سووشم لجوج شاشون كسدست اسكهايا والو ليحسافظوا ቁርአንን እና ሌሎች ዒልሞችንም እንዲحفظوا ሊያደርጓቸው ይገባል። ከ23 በላይ የሆኑት መحفظ አይችሉም ማለት አይደለም። አንዳንዴ 40-50 ሆነው መحفظ ይችላል። ዋናው ንያና የውስጥ ጥንካሬ ነው። አብዛኛውን ጊዜ حفظ የሚቀለው ከ6 እስከ 20 ባለው ነው እንላለን እንጂ ደጋ ቀደምቶች ረሂሙላህ ተዓላ እድሜያቸው ከሀያ ከሰላሳ በላይ ሆነው ቁርአንን ብቻ ሳይሆን በርካታ ሐዲሶችን የሐፈዙበት አጋጣሚ ማለት ወላከም በጥቅሉ በልጅነት መማር እድሜ ከገፋ በኋላ እንደመማር አይደለም። ልጅ ሆኖ ቁርአን የቀራ ሰው ምላሱ በልጅነት ቁርአንን የለመደለት ሰው
ኋላ ላይ ሲቀራ ሲሐፍዝ አይቸገርም። ቁርአኑ ዒልሙ ከደምና ስጋው ይቀላቀላል፣ አቅሉም በዚህ ላይ ያድጋል። እድሜው ከፍ ካለና ከሀያ ከሰላሳ በኋላ ቢጀምርም አቅል ያስለመዱትን ይለምዳል። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች እጅግ በጣም በርካቶቹ ከሀያ ከሰላሳ በኋላ ሆነው ቁርአንን ቀርተው ሐዲትን ሐፍዘው ለእኛ አስተላልፈዋል። ከሰሐቦች ከታቢዕዮች በኋላም እስከ ቅርብ ጊዜ ድረስም ከሰላሳና ከአርባ በኋላ እውቀትን ጀምረው ለትልቅ ደረጃ የበቁ ከራሳቸው አልፈው ለኡማው ለዲኑ ብዙ የሰሯል። ኢብኑ ሐዝም ረሂመሁላህ ተዓላ ሀያኛውን እድሜያቸውን ካጠናቀቁ በኋላ ነው ዒልም የጀመሩት። በዘመናቸውና በሀገራቸው ከነበሩ ዑለሞች ከእሳቸው ፊት ለፊት ቆሞ እሳቸውን መወያየት የሚችል ሰው አልነበረም ከአቡል ወሊድ አልባጂ በስተቀር ተብሏል። ሻፊዕያ መዝሀብ ላይ ታዋቂ የሆኑ አልቀፋር የሚባሉ ኢማም አሉ። ከሰላሳ ወይም ከአርባ ዓመታቸው በኋላ ነው ዒልም የጀመሩት። ሆኖም በሻፊዕያ መዝሀብ ላይ አሉ ከሚባሉ የዲን መሪዎች መሃል አንዱ ለመሆን በቅተዋል። ዑመር ብኑል ኸጣብ ረሒመሁላህ ተዓላ ወረዲ ዐንሁ ተፈቀሁ ቀብለ አን ቱሰወዱ የሚል ንግግር አላቸው። ሰይድ ከመሆናችሁ የቤተሰብ የተለያዩ ኃላፊነቶች ላይ ከመቀመጣችሁ ትልቅ ሰው ከመሆናችሁ በፊት ተማሩ የሚል ንግግር አላቸው። ይህን ንግግራቸውን ቡኻሪ ሰሒሓቸው ላይ አስቀምጠውት አስከትለው ምን አሉ ቡኻሪ፣ ወባዕደ አን ቱሰወዱ ወቀድ ተዓለመ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለመ ፊ ኪበሪ ሲኒህም፣ ትልቅም ሆናችሁ የኃላፊነት ዕድሜ ላይም ደርሳችሁ ተማሩ፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ዕድሜያቸው ገፍቶ ትልልቆች ሆነው ተምረዋልና ብላ። ፍላጎቱ ካለን ትክክለኛውን መንገድ ከተከተለን እድሜ ቁርአንን እንዳንሐፍብ ዕልምን እንዳንማር ሊገድበን አይችል፣ እንቅፋት ሊሆን አይችል። እድሜው የገፋ ሰው ከሕፃንነት ቀጥሎ ያለውን የወጣትነት ዕድሜውን ሁሉም ሊጠቀም ይገባ። አንዳንዴ ሕፃን ሆኖ ከመማር ከፍ ካሉ በኋላ መማር የተሻለ ሊሆን ይችላል። ውስጥ ላይ ከፍተኛ ፍላጎት ስለሚኖር አምነውበት ስለሚያደርጉት ማለት ነው። ወጣትነታቸውን በመጫወት በመተኛት የማይረባን ነገር በማድረግ የሚያቃጥሉ ሰዎች አሉ። የተገቢ አይደለም። እነሱ ብዙ ነገር ማስተካከል እየቻሉ በልጅነቴ ወላጆቼ አላስቀሩኝም ብለው የሚያማሩ አሉ። በልጅነቴ ወላጆቼ ስራ አላስተማሩኝም፣ ሙያ አላስተማሩኝም፣ ሱቅ አልከፈቱልኝም ብለው ግን ቁጭ አይሉ። አዱንያን ለማሸነፍ የአዱንያ ህይወታቸውን ለማስተካከል ጥረት ያደርጋል። ለዒልሙ ለዲኑ ሲሆን ወላጆቼ አላህ አፊ በላቸው አላስቀሩኝም የሚሏል። የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች ወላጆቻቸው አይደለም ያሰለሟቸው፣ ቁርአን ያስተማሯቸው። በርካቶቹ በራሳቸው ጊዜ ሰልመው የቤተሰብ ኃላፊ ሆነው ልጅ አይተው የልጅ ልጅ አይተው ሁሉ የሰለሙ የተማሯል። መሐፈዝ ሲከብዳቸው ያ ረሱላህ ይሄ ንግግሮ ይጻፍልኝ ብለው የሚያስፈቅዱም ነበር፣ የሚጠይቁም ነበር። ነቢ ሰለላሁ ዐለይሂ ወሰለም ጻፉለት እያሉ ያዙ ነበር። መጻፍ የሚችሉ ሰዎች እድሜያቸው ገፍቶ ሁሉ ተምረዋል። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም አምስት ነገር ሳይመጣ በፊት ተጠቀም ብላ፣ ወጣትነትህን ከማርጀትህ በፊት፣ ጤንነትህን ከመታመም በፊት፣ ሀብትህን ከመደህየትህ በፊት፣ ክፍት ጊዜህን በሌላ ነገር ከመጠመድህ በፊት፣ ህይወትህን ከመሞትህ በፊት ተጠቀም ብላ ዐለይሂ ሰላቱ ወሰላም። ባድር ሸባበከ አን የህረመ ወሲሐተ ጅስሚከ አን የስቀመ ወአያመ ዐይሽከ ቀብለል መማቲ ፈማ ዳህሩ መን ዓሻ አን የስለማ ተብር ወቀድም ፈኩሉ እምሪኢን ቃዲሙን ዐላ በዕድ ማ ካነ ቀድ ቀደማ ተብር። ክፍት ጊዜህን ቀኑንም ሌሊቱንም በመልካም ሥራ አሳልፈው፣ ለአኼራ የሚሆንን ነገር ሥራ። እያንዳንዱ የሠራው ሰው ሰርቶ ካሳለፈው ሥራ የሚገናኝበት ወቅት ይመጣል ተብር። ሐፍሳ ቢንቱ ሲሪን ረሒመሁላህ ተዓላ ከደጋ ቀደምቶች መሃል በዒልም በዒባዳ በዙህድ የምትታወቀዋ ታላቅ እናት፣ ወጣቶች ሆይ ስሩ፣ ስራ ወጣትነት ላይ ሲሆን ነው የሚያምረው የሚቻለውም ብላል። ወጣትነቱን መልካምን በመስራት ዒልምን በመማር ያሳለፈ ሰው እድሜውን ከገፋ በኋላ ስራው የሚሆነው ይሄን፣ ወጣትነቱን ግን በመጥፎና በማይረባ ነገር ያሳለፈ ሰው እድሜው ከገፋ በኋላ ላስተካክል፣ መስጂድ ልግባ፣ ቁርአን ልቅራ ቢል ነፍስየው ልትታዘዙ አትችልም። ያስለመዷትን ነው የምትለምደው ነፍስ። አድሐክ ኢብኑ ሙዛሒም ረሒመሁላህ ተዓላ ታላቁ ታቢዒ
ማድረግ ማስችልበት ወቅት ከመምጣቱ በፊት መስራት ማስችልበት ወቅት ከመምጣቱ በፊት ስራ እነሆ እኔ ዛሬ መስራት የፈለኩኝ አልችልም ብላ ኢብኑል ጀውዚ ረሂመሁላህ ተዓላ የሰው ልጅ የጊዜን ዋጋና ክብር ሊያቅ ይገባዋል። አንዲትንም ሰከንድ ቢሆን ወደ አላህ የሚያቃርበውን ነገር ሳይሰራ ሊያሳልፋት አይገባም። ስራዎች ከተነባበሩበትም ይበልጥ ተወዳጁን ንግግርና ተግባር ሊያስቀድም ይገባል። ሁሌም በኸይር ለማሳለፍ ሊነይት ይገባዋል። ሊሰለችና ሊደክምም አይገባውም። በአካሉ መስራት ባይችል እንኳ ኸይርን ሊነይት ይገባዋል ብላ እነሆ ጊዜ ጥግ ይዞ አይጠብቀን። ወይም ወዳጃችን ነው ወይም ጠላታችን ነው የሚሆን። ኸይር ስራ ከሰራንበት ወዳጃችን ነው የሚሆን። የሰራነውን ስራ በሙሉ ይዞ አኼራ ሚያኮራን ሚያሸልመን ይሆናል። ሌላ ጊዜ ደግሞ መጥፎ የሰራንበት እንደሆነ የቂያም ቀን እኛው ላይ የሚመሰክርና ለአደጋ የሚያጋልጠን ይሆናል። ወደ አላህ በመቃረብ ጊዜያችን ልናሳልፍ ይገባል። ወደ አላህ ከምንቃረብበት ነገር ሁሉ በላጩ የአላህ የራሱ ንግግር የሆነው ቁርአንን መቅራት፣ ቁርአንን መሐፈዝ፣ ቁርአንን ማስተንተን፣ ትርጉሙን መማር፣ ጀማሪ የሆነው ከፈላጊ ወቅቱን በሙሉ በዒልም በቁርአን ሊያሳልፍ ሌት ተቀን ሊያጠና ይገባል። ወጣት ክፍት ጊዜ አለኝ ያለ ሊጫወት ሊተኛ አይገባው። ወጣትነት አንዴ ከሄደ በኋላ ተመልሶ አይመጣም። በህፃንነት የወላጆች ያላስተማሩኝም ያለን ራሳችንን እናታል አይገባም። እኛም የራሳችንን ቀብር ወላጆቻችንም የራሳቸውን ቀብር ነው የሚገቡት። ልጆቻቸውን ባለማስተማራቸው የሚተሳሰባቸው አላህ ነው። አንተስ ካወቅክ በኋላ አንቺ ራስሽን ካወቅሽ በኋላ ለምን አልተማርክም? ለምን አላስተካከልክም? የሚል ጥያቄ ለእኛም መቅረቡ የማይቀርም። ኩሉ ነፍስ ቢማ ከሰበት ረሂነተ ብላ እያንዳንዱ ነፍስ በሰራው ስራ ይያዛል ይጠየቃል እንጂ ማንም ስለማንም አይጠየቅም። ለአካለ መጠን ከደረሱ በኋላ ልጆች በሰሩት ስራ ራሳቸው ነው የሚጠየቁት። በልጅነት ያልቀራሁም እና ተብሎ ወጣትነት እርባና ብስ በሆነ ነገር እንዲቃጠል ማድረግ እጅግ በጣም የዋህነት። ቀደም ሲል እንደተጠቀሰው ዒልም የእድሜ ገደብ የለው። እድሜያቸው ገፍቶ የሐፈቡ በርካታ ሱሐቦች አሉ፣ ከቁርአን አልፎ ሐዲስን ጭምር ማለት። ብዙ ኃላፊነት አለብኝ፣ ልጆችንም ወልጃለሁ፣ ካሁን በኋላ ዒልም አይሳካልኝም ብለን እጃችን አጣጥፈን ልንቀመጥ አይገባ። የተለያዩ ጉዳዮችን የቤተሰብን ኃላፊነት ከመወጣት ጋር አጣጥመን መሄድ እንደምንችለው ሁሉ ቁርአን መሐፈዝን ዒልም መማረንም ከተለያዩ ኃላፊነቶች ጋር አጣጥመን መሄድ እንችላለን። ከኛ የሚፈለገው ጥሩ ንያና ቆራጥነት፣ ጊዜን በአግባቡ መጠቀም መቻል። በልጆች ምክንያት የምታሳብ እናት 24 ሰዓት ከልጆቿ ጋር አታሳልፍ። የተለያዩ ጉዳዮች የምታገኛቸው ትርፍ ጊዜዎች አሉ። በዚህ መሃል ቁርአንን ጣልቃ ማስገባት ይቻላል። አምስት ወቅት ሰላት በምንሰግድበት ጊዜ ከአምስት ወቅት ሰላቶች ከፊትና ከኋላ አምስት አምስት ደቂቃ ብንሰጥ በቀላሉ ቁርአንን መሐፈዝ ወይም የተወሰኑ አጅዛዎችን መሐፈዝ ይቻላል። ስለ ተውሂድ ስለ ፍቅህ መማር ይቻላል። ቁርአኑን ለመሐፈዝ ትልቅ ንያ ፍላጎት ያላቸው ከመሆኑ ጋር እድሜ ገፍቷል አይሳካልኝም ብለው መድፈሩን የሚፈሩ ሰዎች አሉ። ቁርአኑ ቀላል፣ የቁርአን ፍቅር ኖሮት አላህ እንደሚያግዘው እርግጠኛ ሆኖ የጀመረው ሁሉ እድሜው 30 ይሁን 40 ይሁን 50 ይሁን ቁርአኑን መሐፈዝ ይችላል። አላህ ተባረከ ወተዓላ ለሁሉም እንዳገራው ነግሮናል። ወለቀድ የሰርና አልቁርአነ ሊዝክሪ ፈሃል ሚን ሙደከር። አንዳንድ ዑለሞች ዕልም የሚፈልግ ማን አለ አላህ የሚያግዘው ብለው ፈስራ፣ እኔ ዕልም እፈልጋለሁ እኔ ቁርአን መሐፈዝ እፈልጋለሁ የሚል ምላሽ ሰጥተን ታጥቀን ልንነሳ ይገባል። ሌሊት ላይ ለስድስት ለሰባት ሰዓት የሚተኙ ሰዎች አሉ። ለቁርአን አንድ ሰዓት ቀንሱበት። የግድ ቁርአን የሚተሐፈዘው ቀን ላይ ብቻ አይደለም፣ እንደው ሌሊቱ ጸጥ ያለ ከመሆኑ አንጻር የተሻለ ሊሆን ይችላል። አንዳንድ ሰዎች በላጩ ወቅት ከፈጅር በኋላ ቢሆን ከፈጅር የተወሰነ ቀደም ብሎ ቢሆን ቀደም ብሎ ተኝቶ ሱብሂ ሊገባ አንድ ሰዓት ሲቀረው ግማሽ ሰዓት ሲቀረው ተነስቶ መሐፈዝ ሙራጃዓ ማድረግም ይቻላል። ቀደም ሲል ባነበብነው ሐዲስ ወፈራገከ ቀብለ ሹግሊክ ብላ ነቢ ሰላቱ ወሰላም ክፍት ጊዜህን በሌላ ነገር ከመጠመደህ በፊት በመልካም ነገር ተጠቀመው ተብላ ነገ የሚመጣውን አናክ ኸይርን ስራ ለነገ ብለን ልናሳደር አይገባም። ተስዊፍ ያንዳንዱን ነገር መልካም ነገሮችን ነገ እያሉ ማሳለፍ የሸይጣን ማጥመጃ ነው። ነገ በእኛ እጅ የለም፣ በኋላም በእኛ እጅ የለም። አሁን ያለንባትን ደቂቃ ብቻ ነው የእኛ ናት ማለት ምንችል። ሌላ ወጣቱ እድሜውን ሊጠቀም ከወጣትነት እድሜ ከፍ ብሎ የሚገኙትም
ፊታቸውን ወደ ቁርአን ሊያዞሩ ይገባል። መሐፈዝ ያቃተው ሰው የቻለውን ያክል ሊታገል፣ የሚያቃቸው አጫጭር ሱራዎችን ደጋግሞ ሊቀራ፣ እያየ ደግሞ በየጊዜው ቁርአን ሊያኸትም ይገባዋል። እያዩ በየጊዜው ደጋግሞ መቅራቱ ራሱ ከጊዜ በኋላ ሐፍዝ እንዲሆኑ ያደርጋል። በተደጋጋሚ ኢማሙ ሲቀራ ኢማም ሲቀራ ምንሰማቸው ሱራዎችን መሐፈዝ ብንፈልግ በቀላሉ ነው የምናሐፈው። ሰምተነው ማናቅ ሱራ ሲሆን ያታግለናል። አዘውትሮ መቅራትና ማድመጥ በከፍተኛ ደረጃ ለሂፍዝ ይረዳል። ህፃናቶቻችንን ደግሞ ከልጅነታቸው ጀምረን ቁርአን ልናስሐፍዛቸው ይገባል። ቀስ በቀስ ሊሐፍዙ ይገባል። ወላጆች ለልጆቻቸው ከሚያደርጉት ነገር ሁሉ በላጩና ትልቁ ቁርአንን ሸሪዓን ማስተማር። ለወላጆች የሚጠቅመው ለልጆች የሚጠቅመው ይሄ ነው። ኢንሻአላህ ተዓላ ሳምንት የህፃናት ኃላፊ የሆኑ ሰዎች ልጆቻቸውን በምን መልኩ ማስተማርና ማስሐፍዝ እንዳለባቸው የምንዳስበት ትምህርት ይኖረናል። የዛሬ ደርሳችን በዚህ አበቃ። ነስአል አላህ ተውፊቅ ወሰዳድ ወአን የርዙቀና ዙርየተን ጠይበተን ሷሊሐተን ኢነሁ ዐላ ኩሊ ሸይኢን ቀዲር ወዩዒነና ዐላ አልኸይሪ ወልቢሪ አይነማ ኩና ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ። የዛሬ ስላችን የሚሆነው ሱረቱ አነጀም ከ27 እስከ 30 ትላውን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣኒ ረጂም። الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم به من علم إن يتبعون إلا الظن وَإِنَّ الظَّنَّ لَا يُغْنِي مِنَ الْحَقِّ شَيْئًا وَإِنَّ الظَّنَّ لَا يُغْنِي مِنَ الْحَقِّ شَيْئًا فَأَعْرِضْ عَمَّن تَوَلَّى عَن ذِكْرِنَا وَلَمْ يُرِدْ إِلَّا الْحَيَاةَ الدُّنْيَا فَأَعْرِضْ عَمَّن تَوَلَّى عَن ذِكْرِنَا وَلَمْ يُرِدْ إِلَّا الْحَيَاةَ ذلك مبلغهم من العلم ذلك مبلغهم من العلم إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى إن ربك هو أعلم بمن ضل عن سبيله وهو أعلم بمن اهتدى إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى إن الذين سنلنون تبكرنا درقو أبروتقنا لنوري قبل الذين هذا المهون اللبث بالآخرة سنل خاء كمخرج موتات اللبث ليسمون يا أن ميم بضم مهون اللبث وميم أبرو الشد لنوري قبل ليسمون ولو على التوم يكروا سوى الشارل أسيتهم تسمية الأنثى سنل تسمية تاب فتحة مهنا اللبت الأنثى بلا خفانا درقا لن تا كما خرجوا ليوتا يقبوا الأنثى بلو تان سادر قميان أبو سوى الشارل أسيتهم وما لهم به من علم إن يتبعون إلا الظن وما لهم به هم به إخفانا ذلكالن به من علم مدشلا شغرا له به من علم بلن أنكرتهم به من علم سيفون به من علم من علم سن العين كما خرجوا موضعات هالبت علم سيفون مبالو علما ومبال إن يتبعون تالي شدال تبكرنا ترقو يقبال إلا الظن سنل ضاء كمخرج الوطاء لتبك يقبال نون لا يسنكم غنانا شدا سلالة يعززنا ترقوال إلا الظن وإن الظن لا يغني من الحق شيئا لا يغني بغين مونا لبث لا يغني أننا من الحق سنل بحا مونا لبث من الحق بلو هانم قافنم صفات جون
ሚከለክሏቸው ሰዎች አሉ። فأعرض عمن تولى عن ذكرنا فأعرض عيننا همزا لنلياتشو يجبال فأعرض أن لن فأعرض بعد أن تمخرجوا لنواتو يجبال فأعرض سيهون فأعرض عمن تولى عمن إتغام النادر قال من تولى إخفى النادر قال عن ذكرنا سنل كنون الساكنة وهلا ذال متوال إخفانا درقال ذالو كمخرج موتات اللبت عن ذكرنا سنل عن ذكرنا ولم يريد إلا الحياة الدنيا إلا الحياة تاب فتحا وحياة سنل ذلك مبلغهم من العلم مبلغهم من العلم ميم النميم تكتاتلو متوال غنى بمدرك أتبقى أنهم بتشانوا منا نبه إن ربك هو أعلم بمن ضل عن سبيله إن ربك باب فتحة هنا لبث ربك أن لب هو أعلم بمن ضل إخفى النادر قال وهو أعلم بمن اهتدى.